የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ ልዩና መሰማት ያለበት መረጃ ሰአቱን ጠብቀኝ ይዘንላችሁ ቀርበናል ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል በቅርቡ ፕሬዝደንቷን በሞት ያጣችው ኢራን አዲስ አውዳሚ ሳዋል በአውሮፕላን ይፋ አድርጋለች ኢራን ከአሜሪካ ኤምኬውናይ ድሮን ጋር የሚመሳሰል የታጠቅ ሰዋል በአውሮፕላን ይፋ በማድረግ ወደ ኢስራኤል ክልል ደርሶ ጥቃት መፈጸም እንደሚችል ገልጻለች በአሁኑ ወቅት በዓለማችን ሰማይ ላይ እጅግ አስፈሪ ከሆኑት የጦር መሳሪያዎች መካከል ሳልባ ባ የበረራ ተሽከርካሪዎች ዩኤቪኤስ መሆናቸው ይታወቃል። በዚህሊዮት ተዳዳራጅ ታችን ኢራን አዲስ የአስተዋውቀችን ተዋጊ ድሮን የምንዳስ ይሆናል መልካም ቆይታ የኢራን መከላከያ ሚኒስቴር ማክሰኛ ሁለት የአሜሪካ አየርል ከታጠቀው ኤምክውናይን ሪፐር ጋር የሚመሳሰል ሰዋል በአውሮፕላን ይፋ አድርጎዋል የኢራን ተዋጊ ድሮን ለ ሰዓት በአየር ላይ መቆየት የሚችል ሲሆን ወደ ሀገሪቱ ዋና ጥላት ሀገር ኢስራኤል ለመድረስ የሚያስችርቀት እንዳለውም ገልጿዋል በኢራን መንግስት የሚተዳደረው አይአርኤንኤ ዜና ወኪል የሀገሪቱ ጦር መከላከያ ኢንዱስትሪ ሞሃጀር አስር ተብሎ የሚጠራውን ይፋ ማድረጉን ገልጸዋል ሞሃጀር ማለት በፈር ውስጥ ስደተኛ ማለት ሲሆን ከአሰኝ 8 ጀምሮ በኢስላም ሪፐብሊክ የተመሰረተ የድሮን ማምረቻ ነው ተብሏል። አይአርኤን የዜና ወኪል በ210 ኪሎ ሜትር ፍጥነት እስከ 24000 ሜትር መብረር እንደሚችል አስታውቋል እስከ 600 ኪሎ ግራም የሚደርስ ቦምብ መጫን ወይንም መሸከም እንደሚችል ገልጿዋል በተጨማሪም የድሮኑ መሳሪያ የኤሌክትሮኒክስ ክትል መሳሪያና ካሜራ ሊዝ እንደሚችል ተገልጿዋል የቀድሞ የኢራን ፕሬዚደንት ኢብራሂም ራይሲ ና ሃይማኖታዊ መሪ አያቶላ አሊ ካሜኒ በቅርቡ የድሮኑን መጠናቀቅ ተመልክተው እንደነበርም ተገልጿዋል በወቅቱ ራይሲ በመንግስት ቴሌቪዥን በተላለፈ ንግራቸው ላይ ዛሬ ኢራንን እንደ ዘመናዊና ቴክኖሎጂ ሀገር ለለም በጥብቅ ማስታወቅ እንችላለን ብለዋል የኢራን የጦር ኃይሎች ኢራንን ለመውረር በሚደረግ ሙከራ የማንኛውንም እጅ እንደሚቆርጡ መናገራቸውንም የመንግስት ቴሌቪዥን ዘግቧል ምንም እንኳን የመንግስት ቴሌቪዥን ድሮኑ ከለምዱ ስፍራ ሲነሳ የሚያሳይ ቪዲዮ ቢያካፍልም አሶሽትድ ፕሬስ የድሮኑን አቅም በተመለከተ ወዲያውኑ መረጃ ማግኘት እንዳልቻለ ገልጿል በተጨማሪ እንደ ኤምኩናይን ያሉ የረዥም ርቀት ያላቸው አውሮፕላኖች ለመጠቀም የመሬት ጣቢያዎችና የሳተላይት መገናኛ መስመሮች ያስፈልጋሉ ተብሏል ኢራን ከዚህ ቀደም በሶሪያ ተመተው የወደቁ ኤምኩናይን ድሮኖች በቁጥጥር ስር እንዳባለች ይታወቃል ነገር ግን የኢራን ድሮን በአሜሪካ አየር ኃይልና ተባባሪ የአሜሪካ ሀገራት ለረዥም ሰዓታት በከፍተኛ ከፍታ ላይ ሊንቀሳቀስ የሚችለውና ጥቃት ከመሰንዘር በፊት ኢላማውን ሊከታተል ከሚችለው ኤምክው ዘጠኝ ጋር ተመሳሳቅም እንዳለው ማረጋገጥ አልተቻለም በተመሳሳይ ወር ሰሜን ኮሪያ ኤምኪ 9 የሚመስል ሰዋል በአውሮፕላን አሳይታለች እነዚህ ሰዋል በአውሮፕላኖች ወይም ድሮኖች ከፍተኛ ውጊያ ክል እንዳላቸው በወቅቱ ሰሜን ኮሪያ ገልጻለች በ2011 የኢራን ኒኩሌር ጣቢያዎችን ለመከታተል ከጉርቤት አፍጋኒስታን ወደ ኢራን የአየር ክል የገባቸውን የሲአይ ድሮን ኢራን በቁጥጥር ስር እንዳደረገች ይታወቃል በ2019 ኢራን በሆርሙዝ የበር ወሽመጥ ውስጥ የሚገኝ የአሜሪካ የበርኃይል አረኪው አራት ግሎባል ሃውክ ድሮንም በተታጥላለች በወቅቱ ከዓለማቸው የያን መንግስታት ጋር በሚደረገው የኒኩሌስ ስምነት ምክንያት አሜሪካ ና ኢራን ከፍተኛ ውጥረት ውስጥ እንደነበሩም ተገልጿዋል በተጨማሪም የአሜሪካ ኤም ና አሪክዶኖች ለኢራን ልዩ ትርጉም እንዳላቸውም ሪፖርት ተደርጓዋል ምክንያቱም በ 00 በባግዳድ በተካሄደው ጥቃት ወቅት በወታደቤታዊ ዘብ ውስጥ ከፍተኛ ቦታ የሚሰጣቸው ኢራኑ ጀኔራል ቃሴም ሱሌሜኒ ተገድለዋል ኢራን ባለፉት በርካታ ዓመታት የረዥም ርቀት ድሮኖችን ስታመርትም ቆይታለች ነገር ግን ሌሎች ኢራን አልባ አውሮፕላኖች ሩሲያ በዩክሬን ላይ ለቀጠለችው ጦርነት ቆልፍም ሆነው አገልግለዋል ቴራን በመጀመሪያ ለሞስኮ ያቀረበችውን አውሮፕላን በመካድ ከዚያም ጦርነቱ ከመጀመሪ ፊት ብቻ ሰው አልባ አውሮፕላኖች እንደሸጠች ገልጻለች ምክ9 ሳል በአውሮፕላን አሜሪካ የውጭ ሀገር ወታዶች የሚጠቀሙበት በሩቅ የሚንቀሳቀስ ድሮን ሲሆን ይህም በአሜሪካ ድንበሮች ውስጥ ለሌሎች አላማዎችም የተለመደ ነው ተብሏል ኤምክ ውስጠኝ በሄል ፋየር ሚሳይሎችም ሊታጠቅ ይችላል የአሜሪካ አየረድ በድረገጹ ላይ እንዲህ ይላል ከፍተኛ ዋጋ ያላቸው አላፊና ጊዜኑ ሲሆኑ ኢላማዎችን በመቃወም አድማ ቅንጅትና ምርምር የማድረግ ችሎታ ይሰጣል ይህ አጋጣሚ ሞስኮ ከዩክሬን ጋር ለአመታት ጦርነት ወቅት በሁለቱ የኒኩሌር ኃይሎች መካከል ያለን ውጥረት አባብሶ እንደነበር ይታወቃል በአንድ ወቅት ሩሲያ ይህንን ኤምክው 9 የተባለውን ድሮን መሳጥላለች የኤምክው ዘጠኝ ክንፎች 66 ሜትር ርዝመት እንዳላቸው ተገልጿዋል 50 ሜትር የሚደርስ ከፍታ አላቸው 1150 ኪሎ ሜትር ርዝመት እንዳላቸው ተገልጿዋል አየር ኃይሉ እንደገለጸው አንድ MQ9 በጨረደኝ የሚመሩ እስከ 8 የሚደርሱ የሲኦ ልሳት ሚሳኤሎችን ሊዝም ይችላል ድሮኖቹ የሚመረቱት በደቡብ ካሊፎርኒያ የሚገኘው ጄኔራል አቶሚክ ሲስተምስ መሆኑ ተገልጿዋል ኩባንያው እንዳለው ከሆነ እነዚህ አውሮፕላኖች ከ27 ሰዓት በላይ በአየር ላይ ከሆነው ሊቆዩ የሚችሉ ሲሆን በኪም ከሚንቀሳቀሰው ነዳጅ የያዘ ረዘም ያለ ርዝመት ደግሞ ለ33 ሰዓታት ነዳጅ ሳያቀጣጥል ሊቆይ ይችላል ነገር ግን እንደ ሌሎች ሀገራት ድሮኖች ርካሽ አይደለም በ2004 ቢስ የአየር ኃይል አዳዲስ ድሮኖች እያንዳንዳቸው 32 ሚሊዮን የአሜሪካ ዶላር እንደሚያወጡ ሪፖርት አድርጓዋል ኤምኪውፀኝ ድሮን የኢራን ጀራል ተገድሎበታል ድሮኑ በጣም ብዙ ጥቅም እንዳለውም ተገልጿዋል የአሜሪካ የጉምሩክና ድንበር ጥበቃ ድርጅት ድሮኑ በጦሩ ብቻ ጥቅም ላይ የሚውል አይደለም የአሜሪካ የጉምሩክና ድንበር ጥበቃ ድርጅት በሀገሪቱ ድንበር አካባቢ የሚፈጸመውን ስጋት ለመከላከል ይጠቀምበታል ምክ ድሮኖች በጣም ኃይለኛና ፈጣን የውጊያ ዩኤቪ ናቸው አራት ሜትር የመንሸራሸር ፍጥነት እና ከፍተኛ የስራ ፍጥነት 300 ሜትር እንዳላች ተገልጿዋል ከፍተኛ የጦር መሳሪያ ያለው ከመሆኑ በላይ ቀደም ሲል ከነበረው ኤምኪው አንድ አዳኝ ጭነ ዘጠኝ ጥፍ ሊሸከም ይችላል ይህም አስፈሪ መሳሪያ እንዲሆን ያደርገዋል በአሁኑ ወቅት በዓለማችን ሰማይ ላይ እጅግ አስፈሪ ከሆኑት የጦር መሳሪያዎች መካከል ሰው አልባ የበረራ ተሽከርካሪ ዩኤቪኤስ ይገኝበታል እነዚህ ተሽከርካሪዎች በተለምዶ የድብደባ ድሮን በመባል ይታወቃሉ እነዚህ በርቀት የሚዘልቁ የጦር መሳሪያዎች ገዳይ ማሽኖች ከመሆናቸውን በላይ ሙሉ በሙሉ ጥርት ባለቀን እንኳን በምድር ላይ ላሉ ሰዎች ሙሉ በሙሉ ሊታዩ ይችላሉ በአሜሪካ ከሚንቀሳቀሱት የያዩ የቪ መሰራዎች ሁሉ ይበልጥ ትኩረት ሊሰጠው የሚገባው በመካከለኛ ምስራቅ በጦርነቶች ላይ እርምጃ የወሰደው የምክብ አንድ አዳኝ ሳይሆን እንደማይቀርም ማይቀርም ተገልጿዋል አዳኙ በአስ ጽናዎቹ አጋማች ላይ እንደተጀመረው አስደናቂ ስራ ታሪክ ቢኖረውም ከጊዜ ወደ ጊዜ እየጨመር ሄደዋል ምክ9 አንዱ ድንቅ ችሎታው በሰዓት ወደ 200 ሜትር የሚጠጋ ርቀት ላይ የሚገኘውን አስደናቂ የስራ ፍጥነቱ ነው ተብሏል አንዳንድ ውጊያ ሁኔታዎች በሚያጋጥሙበት ጊዜ ሰዋል በአውሮፕላኑ ሞትሩን በሰዓት ወደ 300 ኪሎ ሜትር ሊገፋው ይችላል ይህም እስከ ዛሬ ከተመረቱት የቱርቦ ዩኤቪዎች ሁሉ እጅግ ፈጣን እንዲሆን ያደርገዋል ይሁን እንጂ የአሜሪካ አየር እንደገለጸው ከሆነ አውሮፕላኑ በዋነኝነት የሚያገለግለው ለምርምሩ ዓላማ ብቻ ነው ይሁን እንጂ የአሜሪካ አየር እንደገለጸው ከሆነ አውሮፕላ በዋነኝነት ይሁን እንጂ አየር እንደገለጸው ከሆነ በዋነኝነት የሚያገለግለው ለምርምሩ አላማ ነው በመሆኑ በአብዛኛው ከሚሠራው ከፍተኛ ፍጥነት በጣም ያነሰ ነው አለም አውሮፕላኑ ምንም አይነት የጦር መሠሪያ ሳይኖረው እስከ 2ያሳት ድረስ በአየር ላይ መቆየት ስለሚችል የአየር ኃይል አውሮፕላኑን ለክትል ይጠቀምበታል የምኪ ወደ ሰማይ ከሚገቡት እጅግ ብዙ መሰራከ የላቸው አውሮፕላኖች መካከል አንዱ ሲሆን አስደናቂ የሆኑ በርካታ ቦምቦች ለምሳሌዎችም ሊታጠቅ ይችላል አውሮፕላኑ ቀደም ሲል ከነበረው በተለየ መልኩ በአንድ በረራ ላይ ስድስት ከፍተኛ ጥልቀት ያላቸው ኢላማዎችን መምታት የሚችል ሲሆን ይህ ማስፈሪ መሳሪያ እንዲሆን አድርጎታል በድሮኑ ተሳካ ተልኮ ብቃቱ አብዮተኛ መሆኑም ተረጋግጧል። የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ ልዩ መረጃ በዚሁ ተጠናቁዋል ተጨማሪ ወታደራዊና የቴክኖሎጂ መረጃ በተሎ እንዲደርሳችሁ ሰብስክራ ማድረግ የደውል ምልክቱ በመጫን የኢትዮ ሚዲያ ቤተሰብ ሁኑ የቀረው መረጃ ከወደዳችሁ ደግሞ በላይክ ሼር አሳዩ